በአጀንዳነት ወደ ምንመለከተው ርዕሰ ጉዳይ እናልፋለን። የክረምቱን መውጣት ተከትሎ ያለው የአየር ሁኔታ ለወባ መራቢያ ምቹ ሁኔታ የሚፈጥር በመሆኑ ስርጭቱ እየጨመረ መምጣቱን የባህር ዳር ከተማ አዲስ ዓለም ሆስፒታል ገለጸ። ማህበረሰቡ የአካባቢ ቁጥጥር ስራውን አጠናክሮ እንዲቀጥልና ጎበርን በአግባቡ በመጠቀም ስርጭቱን መግታት እንደሚገባ ማሳስቧል። ትርንጎ ኤርሳው ተጨማሪ ዘገባ አላት። የወባ በሽታ አኖፊለስ በመትባል ሴት የወባ ትንኝ ንክሻ አማካኝነት ከህመምተኛ ሰው ወደ ጤነኛ ሰው ይተላለፋል። ትንኛ በጊዜያዊነት ውሃ ባቆሩ ቦታዎች፣ በምንጮች፣ በወንዞች ዳርቻና በመኖሪያ አካባቢ በሚገኙ ውሃ መያዝ በሚችሉ ቁሳቁሶች በቀላሉ ትራባለች። ባለፉት ጊዜያት የወባ በሽታን ለመከላከልና ለመቆጣጠር ከፍተኛ ጥረቶች እየተደረገ ቢሆንም የወባ በሽታ በአማራ ክልል ዋነኛ የጤና ችግር ሆኖ ቀጥሏል። በባህር ዳር ከተማ በአዲስ ዓለም ሆስፒታል ህክምና ሲከታተሉ ያገኘናቸው እናት ለዚህ ማሳያ ናቸው። ያንቀጠቀጠኛል፣ ቆረጣጠመኛል እና ብርድ ብርድ ይለኛል። እና ተመርመር የተመርኩኝ ትመረመር ወባ ነው ያለብሽ እና መተኛት አለብሽ ተመርኩ መድኃኒት ሰጠኝ እዚህ መጥቼ እና መቼም ተመስገን ነው። ታካሚዋ ከዚህ በፊት የወባ በሽታን ለመከላከል ያደረጉት ጥንቃቄ እንደሌለ ገልጸው ከዚህ በኋላ ግን እንደሚያስተካክሉ ተናግረዋል። ውሃ ምናምን ዝቅ ያለ ነው፣ ወንዝ ያለ ግን በአጥር የታጠረ ነው ምንም ከቤት ግን አጎበር አልጠቀምም እስካሁን እና ለአሁኑ ግን ለልጆቹም ለእኔም ቢሆን እገዛለሁ እያልኩ። የክረምት መውጣትን ተከትሎ ያለው የአየር ሁኔታ ለወባ መራቢያ ምቹ ሁኔታ የሚፈጥር በመሆኑ ስርጭቱ እየጨመረ መምጣቱን የገለጹት ደግሞ የአዲስ ዓለም ሆስፒታል የድንገተኛ የህብረተሰብ በሽታዎች መከላከልና መቆጣጠር ኦፊሰር አዲስ አይቸው ናቸው። የክረምቱን መውጫ ተከትሎ እንግዲህ ወባ የሚከሰትበት ነው። ለወባ ምቹ ሙቀቱ እና የወባ ቁንቶ ቅዝቃዜ ወረጣማ ሁኔታው ለወባ መራቢያ ምቹ ስለሆነ አሁን ከክረምቱ መውጫ ተከትሎ ከፍተኛ የሆነ የወባ ስለሚያገራሽ፣ ስለዚህ አሁን እያየ ነው። በየሳምንቱ የምናየው ዳታ አለ። የሱ ትሬንድ ላይ በምናየው የመጨመር አዝማሚያ ነው። ስለዚህ እነዚህ ሶስት ወሮች ከፍተኛ የሆነ የወባ የሚከሰትበታቸው ወቅቶች ናቸው። በተለይ በዚህ ሳምንት ከፍተኛ ከ70-80 ነው ሪፖርት ምናደርገው የነበረው በሳምንት። አሁን ወደ 130 በሳምንት የማድረግ ጀምራ ነበር፣ በሳምንታዊ ሪፖርት ዳታ እንደሚያሳየው ማለት ነው። ከመስከረም እስከ ታህሳስ ያለው ወቅት ዋነኛ የወባ መራቢያ ወቅት በመሆኑ ህብረተሰቡ የአካባቢ ቁጥጥር ስራ እንዲሰራና የህመም ምልክቶች ሲታዩም በቶሎ ወደ ጤና ተቋም መሄድ እንደሚገባ አሳስበዋል። የመታመም ምልክቶች ካለ ወደ ጤና ተቋማት መምጣት አለበት። ሌላው የአካባቢ ቁጥጥር ውሃዎች፣ ያቆሩ ውሃዎች እንዲሉ የቁጥጥር ስራዎች መሰራት አለባቸው። ያደጉ ሳሮች መመንጠር አለባቸው፣ ቁጥቋጦች መመንጠር አለባቸው፣ ውሃ ያቆሩት መፋሰስ አለባቸው። ስለዚህ አካባቢ የጽዳት ስራ መሰራት አለበት። ከዛ በተጨማሪ ደግሞ አጎበር መጠቀም አለበት። ሁሉም ህብረተሰብ ያለውን አጎበር መጠቀም ዋናው እሱ ነው። ምልክት ያሳየ ሁላ ሙቀት፣ ብርድ ብርድ ማለት እንደዚህ ያሳየ ሁላ ወባ ላይሆን ይችላል። ስለዚህ መድኃኒት በግምት መውሰድ በጣም ትክክል አለ። ምክንያቱም መድኃኒቱ ይላመድና ለወደፊቱ በዛ መድኃኒት የመድኃኒት እንትናችን ይቀንሳል፣ ላንድ እንችላለን። ሰውነታችን አዳፕት ያደርገዋል መድኃኒት እንትን ከወሰደው ማለት ነው። ስለዚህ ምንድነው መደረግ ያለበት? ምልክቶች ከታዩ ቀጥታ ወደ ሕክምና ተሂዶ የላብራቶሪ ምርመራ መረጋገጥ አለበት። ከተረጋገጠ በኋላ እንደየእንትናቸውም ይለያያል። ወደ 5 የወባ ዝርያዎች አሉ። በእኛ ሀገር 2 ወባ ዝርያዎች ናቸው በጣም በብዛት የሚታዩት፣ ፕላዝሞዲየም ቫይቫክስ እና ፕላዝሞዲየም ፋሲፈረም የሚባሉት እና ሚክስር ሁለቱም ሊሆን ይችላል። ስለዚህ በስፒሸሱ ደግሞ የድራጉ የሚታዘዙ መድኃኒት ደግሞ ይለያል። ስለዚህ ያገኙትን መድኃኒት መውሰድ ትክክል አይደለም።